السلام عليكم ورحمة الله وبركاته. ودنا يتكبراتشو يا چانالي بيتسابو چنديت ناتشو انديهم كريستان وغنوشي سلام سلام بيالو سلاماتشو بزتي باليلي. زاري انجدي بات عماري فيديو يجي لاتشو متشالو لهول لاتشو ميامي هون هول لاتشو ملات ايك اتشوين زاوري سباب برال زاوري ناق اقلال زاوري كاردو بنيال متلو لهولم يامي هون لهلا تشوم باند فيديو تقل الله ركي جي لا تشوم اتشالو فيديو اسكامي جارش هاته كتاتلوت اندام تودتون فيديو اندام تودت تسفار قالو بات اماري فيديو نو اسكامي جارش هاته كتاتلوت مالتنا ودويت سووچي زيگا سقامت بشال لين ني فريشو سلالي لين يدرق انو يالين مالتنا ادرق اسكامت عالو انداي بلاش بي عند ناتشو كفريشوم در قادر قاچون بتاسك امتوت ياو عندنو مالتنو قرون فود مالين زيغا قرون فود اللين زيغا يلومي قطال اللين مالتنو يلومي قطال اللين يدرق انو مقب الملاي جمرال مقب سيسرا لبزو مقب لبزو عينت مقب جمرال مالتنو زيغا زنجبل اللي وان نو مالتنو زنجبل اللي زنجبل بنقرات اللي بتقام لازاقور بتقام عارفنو كزيتيقار كمان نيوم زيتيقار سرتاچو متقام تشلالاچو نرشن كورتا اللي اني ببزاتنو مسارو بزونن عند عرات قوادنيو چي سلالو لارات تاچنم نو مسارو مالتنو እናንተ አንተ እንግዲህ የሚበቃችሁ ናክል ለክታችሁ መስራት ይችላልላችሁ ለአንድም ሰው መቀመጥም ይችላል ለብዙ ጊዜ መቀመጥ ስለሚችል በብዛትም ሰርታችሁ ማስቀመጥ ይችላልላችሁ ማለት ነው ውድ ቤተሰቦቼ ዝንጅብል ነሽንኩርት ቆሮንፉድ እና የሎሚ ቅጠል የስጋ መጥበሻ ጥቁር አዝሙድ እና ቪዲዮ በደንብ ተከታተሉት ዘይቶችም አሉኝ ዘይቶችም ስጨምር ታያላችሁ በምን አይነት ዘይት እንደምሰራ በጣም በጣም እንግዲህ ማንኛውም ሰው የሚያገኘው የትም ቤት የሚኖር ዘይት ነው በጣም አሪፍ ነው ለጸጉር ለብቻውን ብትጠቀሙት ጸጉር ያለሰልሳል ጸጉር ያረዝማል ብቻውን ራሱ ብትጠቀሙት ማለት ነው ዘይቱን ውድ ቤተሰቦቼ እንግዲህ እንደምታዩት እዚህ ጋር ትንሽ አመሳ አመሳ አድርገዋለሁ ጥቁር አዝሙዱን እና ጎረንፎል የስጋ መጥበሻ አመሳቸዋለሁ ማለት ነው ትንሽ አመሳ አመሳ አረጋቸዋለሁ እንደምታዩት እሳት ላይ ነው ማረጋቸው ቀስ ይያልኩኝ እሳቱን ቀነስ አርጌ አመሳቸዋለሁ ማለት ነው እንደምትመለከቱት እኔ ለአራት ሰው ስለምሰራ በብዛት ነው የምጨምረው እናንተ ለአንድ ሰው ከሆነ ሁለት ሁለት ማንኪያ ይበቃቸዋል በብዛትም ሰርታችሁ ብታስቀምጡ ለብዙ ጊዜ ይሆናቸዋል ማለት ነው ቀስ ይያልኩኝ እንደዚህ በዚህ መልኩ በእሳት አመሳቸዋለሁ ቀስ ይያልኩኝ እሳቱን እየቀነስኩኝ አመሳ አመሳ አደርጋቸዋለሁ ማለት ነው በጣም አሪፍ ነው ተጠቀሙት እኛ እየተጠቀምንበት ነው ለአራት ሰው ነው የሰራሁት አራታችንም አራት ጓደኞቼ ጋር አራት ነን ሁላችንም እየተጠቀምነው ነው ለሶስት ሰዓት ለሁለት ሰዓት ተቀብታችሁ ከተቀባችሁት በኋላ በደንብ አርጋችሁ ጫፉ ድረስ ተቀብታችሁ በላስቲክ ሽፍን አርጋችሁ መታጠብ ነው ይሄው እንደምትመለከቱት እዚህ ጋር አፈጫቸዋለሁ ከቀዘቀዘ በኋላ ሁሉንም አንድ ላይ ስለምሰራ ሁሉንም አንድ ላይ አቀላቅዬ አፈጫቸዋለሁ ማለት ነው ፈጭቻቸዋለሁ እንግዲህ እዚህ ጋር የሎሚ ቅጠሉም ፈጨዋለሁ ማለት ነው ይሄው በዚህ መልኩ ፈጭቻለሁ ቪዲዮ እንዳይረዝም አጠራጠር ያረኩ ነው ማሳያችሁ ውድ ቤተሰቦቼ ፈጭቻቸዋለሁ ይሄው በዚህ መልኩ በጣም አሪፍ ነው ተጠቀሙበት በጣም በጣም ጸጉር ለሚነቃቀል ጸጉር ለሚሰባበር ጸጉር አላድግላለ ጸጉር በጣም ከግንባራችሁ የሸሸ በጣም ምርጥ ነው የውዚህ ጋዘንጅብልን በዚህ መልኩ አዘጋጃቸዋለሁ ሽንኩርቱም እንደዛው ልጬ አልከተፍኩትም ዝም ብዬ በቢላ ዳጥ ዳጥ አረኩት ማለት ነው እዚህ ጋር ኦሊቭ ኦይል ጨምሬያለሁ ኦሊቭ ኦይል
የወይራ ዘይት ማለት ነው። እዚህ ጋር የበቆሎ ዘይት ነው፣ ሁላችሁም ታውቁታላችሁ። የበቆሎ ዘይት ጨምሬያለሁ ማለት ነው። እንግዲህ የፈጨኋቸውን አንድ ላይ በዚህ መልኩ ጨምሬያቸዋለሁ። ዝንጅብሉንም ጨምሬያለሁ። እዚህ ጋር ነጭ ሽንኩርት ጨምሬያለሁ። በነገራችን ላይ ነጭ ሽንኩርት ምንም አይነት ሽታ የለውም። እኔ እየተቀባሁት ነው፣ ምንም አይነት ሽታ የለውም። እና አትፍሩት ማለት ነው። ጨምሩት። ለጸጉር በጣም አሪፍ ነው። አላድግ ላለ ጸጉር በጣም በጣም ምርጥ ነው። ይህ በዚህ መልኩ እሳት ከፍቼ ቀስ እያልኩኝ በዚህ መልኩ ሰራዋለሁ። ማሻላ ተባረከላ፣ በጣም አሪፍ ነው። ተጠቀሙበት ውድ ቤተሰቦቼ፣ በጣም ምርጥ ነው። ቀስ እያላችሁ እንደዚህ ሰርታችሁ አስቀምጣችሁ ተቀቡት ውድ ቤተሰቦቼ። እንግዲህ በዚህ መልኩ እየሰራሁት ነው። እንደምትወዱት ተስፋ አደርጋለሁ። በጣም ትወዱታላችሁ። ቀስ እያላችሁ በዚህ መልኩ ስሩት። ማሻላ ተባረከላ፣ በጣም አሪፍ ነው። ለጸጉር እድገት በጣም በጣም አሪፍ ነው። ተጠቀሙበት። ይው ቀስ እያልኩ በዚህ መልኩ እያማሰልኩት እየሰራሁት ነው። በዚህ መልኩ ሰርቼ ጨርሼዋለሁ። ይሄው ቀዝቅዞልኛል። አሁን አጠለዋለሁ። እንግዲህ ይሄንን ይመስላል የመጨረሻ። ይው በዚህ መልኩ እያጠለልኩት ነው። ዋው ጭምቅ አርጋችሁ። እኔ ጭምቅ አርጌ ነው በጓንት ለብሼ ጭምቅ አርጌ ነው ያወጣሁት። ጭምቅ አርጋችሁ አውጡት ዘይቱን። ምንም የሚጣል ነገር የለም። ያሳዝናል። ያው ብዙ ስለሆነን እኛ አራት ነን፣ ለአራታችን ነው የሰራሁት። እናንተ ከቀነስ አርጋችሁ መስራት ትችላላችሁ እንደ ፍላጎታችሁ። በነገራችን ላይ ሁልጊዜ ስትጠቀሙት ሽበት ራሱ ያደበዝዛል ማለት ነው። ሽበት ያለባችሁ ሽበት ያደበዝዛል። በጣም አሪፍ ነው። ዋው ከስር ያለውም ሁሉንም እንትን በሉት፣ ቅባት ውስጥ ጨምሩት፣ አትጣሉት። ጸጉራችሁ ላይ እሽት አድርጉት ማለት ነው ስትቀቡ። አያችሁ ውፍረቱ። ዋው ዋው ከዚህ በፊት እንደዚህ በዚህ መልኩ ሰርቻለሁ። ነጭ ሽንኩርት ምናምን አልጨመርኩበትም፣ የሎሚ ቅጠል አልጨመርኩበትም እንጂ በዚህ መልኩ ሰርቼ ነበር። እንግዲህ ቪዲዮ ይሄንን ይመስላል። በዚህ መልኩ ቀባዋለሁ ማለት ነው። ቪዲዮን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ እያረጋችሁ